ሰላም ለሁላችሁ ማርቲ ነኝ። ዛሬ ደግሞ የምሰራው ባለፈው ሳምንት የጋገርኩት የጤፍ ዳቦን ከሁለት ከሶስት ቀን ካደረ በኋላ በፍርፍር መልክ እንደዚህ አድርጌ ያዘጋጃለሁ። አብረን እንከታተለው። መጀመሪያ የማደርገው እንግዲህ ትንሽ ዘይት ላዩ ላይ ጠብ አደርጋለሁ። ይሄ በጣም ቀላል ስራ ነው። ከዛ የከተፍኩትን ቀይ ሽንኩርት ቢጫ ሽንኩርት ማለት ነው ለዚህ ሀገር የሎ ኦኒየን ጨምርና ሞቅ ሞቅ አድርገዋለሁ። አሁን ሽንኩርቱ እንደዚህ በሰል ሲልልኝ ቃሪያ የፈረንጅ ቃሪያና የኢትዮጵያ ቃሪያ ጨምራለሁ። መልሼ ቀንሳለሁ። ትንሽ ከጎኑ እንቁላል ጠብሼ ስለማቀርብ ከዚህ ላይ እንደገና ከመስራት ከዚህ ላይ ቀንስ አደርጋለሁ። ከዚህ ላይ ትንሽ ጨው አደርግበታለሁ። ትንሽ ጨው የማደርገው ለምን ጤፉ ራሱ ትንሽ ጨው አለው። እንደ ፍላጎታችን መጠን በዛ ላይ በርበሬም ስለማደርግበት አሁን እንደዚህ ሞቅ ካለ በኋላ ከዚህ ትንሽ ቀንሼ እንቁላል ለምጠብስበት አስቀምጣለሁ። በቃኛል። አሁን ትንሽ ውሃ ጠብ አደርግና በርበሬ እንዳይቃጠልብኝ በርበሬውን ጨምራለሁ። በሚጥሚጣ ብቻ ደግሞ ሳይቁላላ መስራት እንችላለን። ዛሬ ግን በበርበሬ ነው መስራት የፈለኩትና አሁን እንደዚህ ውሃውና በርበሬው ተክተክ እስኪልልን ድረስ ጠብቀን ቅቤ ቆንጆ የኢትዮጵያ ቅቤ እናደርግበታለን። ይበቃዋል። ይሄ እንደ መጠኑ እንደምትፈልጉት መጠን ነው። በርበሬው ብዙ መቁላላት አያስፈልገውም። ብዙ ማያቃጥልም። ይሄ በርበሬ ግን ብዙ እንደወጥ አናቁላላው። ይሄ ተክተክ ሲል የፈረፈርኩትን ዳቦ ጨምሬ አዘጋጀዋለሁ። የፈረፈርኩትን የጤፍ ዳቦ ማለት ነው። በዚህ ሰዓት ነው ጨውን መቅመስ የምንችለው። ካነሰ ጨመር ማድረግ እንድንችል እንዳያችሁ በዳቦ ውስጥም በዚህ ውስጥም ቅመም አልጨመርኩም። በቃ ያለ ቅመም መሞከር ነው የምፈልገው። አሁን ብዙ ጊዜ ቅመም ስለምንጠቀም አንዳንዴ ደግሞ ማለፍ ምንም ማለት አሁን ጨውንም ቀምሼ ያስተካክልና እሳቱን ደግሞ ቀንሰዋለሁ። ፈርፍሬ ያዘጋጀሁትን የጤፍ ዳቦ እጨምራለሁ። ውሃም እንዳያንሰው። ጤፍ ዳቦ ፍርፍርም ሆነ ዳቦ ራሱ በልባችን ላይ ቃር አይፈጥርብንም። ሁሉም ቦታ ቅቤውም የሽንኩርቱም ቃና ዳቦ ላይ እንዲገባ ልስ ብሏል። አሁን ይሄንን እንደምታዩት ያምራል። አሁን ከጎኑ ደግሞ እንቁላል ጠብሼ ከጎኑ አቀርባለሁ። በዚህ ላይ አሁን ትንሽ ዘይት አደረኩኝ። ሶስት እንቁላል መትቼ ትንሽ ጨው አደረኩ። እንዲህ በደንብ ከመታወት በኋላ የመጥበሻዬን እሳቱን ቀንሼ ቀስ ብዬ አበስለዋለሁ። በዚህ ላይ ቪዲዮ ስላልተቀዳ ነው እንጂ ቀደም ብዬ የቀነስኩትን የፈረንጅ ቃሪያውን እዚህ ላይ ጨመርኩት። እስከሚበስል ጠብቅና ከበሰለ በኋላ አብሬ ሁለቱንም አቀርባለሁ።
ይሄው ደርሶልናል። አሁን በቃ አቀራርበዋለሁኝ። በደንብ በስሏል። ከጎኑ ደግሞ የጠበስኩትን እንቁላል እናቀርባለን። ይሄ ለፋሚሊ 3 እንቁላል ነው የጠበስኩት። እንግዲህ ለ3 ሰው በቂ ነው። ልቅመሰው። በጣም ቆንጆ ነው እና ካጠገቡ ደግሞ የሚጠጣ ውሃ ያስፈልጋል። በጣም እንቁላሉም ልዩ ነው። እንዲህ አቀራርበን በዳቦም በማንኪያም ወይም በእጃችንም መመገብ እንችላለን። ይሄ እንደዚህ ቆንጆ አድርገን ለቤተሰባችን ማቅረብ እና እኛም መመገብ እንችላለን። ይጣፍጣል። ፕሮቲን አለው። እንቁላሉም ሁሉም የተመጣጠነ ምግብ ነው። ቬጂተብልስም አለው። እነዚህ የፈረንጅ ቃሪያና የኢትዮጵያ ቃሪያ ለጤናችን በጣም ጥሩ ነው። አመሰግናለሁ ስላያችሁ። በሚቀጥለው ቪዲዮ እንገናኝ።